ምስረታውን በ2009 እንዳደረገ የሚነገርለትና አራት ሀገራት ደግሞ የምስረታት ጥንስሶ ሲጣል በሐሳቧም አምነው የገቡበት እንደነበር ይነገራል የቀድሞ ብሪክ የአሁኑ ብሪክስ ዛሬ ላይ ኢትዮጵያን ጨምሮ ዘጠኝ ሀገራትን በአባልነት አቅፎ 16ድተኛው የመሪዎች ጉባኤ በሩሲያ ካዛን እያደረገ የሚገኘው ጥምረቱ በርካታ ሀገራትም ይህንን ጥምረት ለመቀላቀል አሁንም እየጠየቁ ይገኛሉ ለረዥም ጊዜያት በምዕራባያን ተይዞ የቆየውን የዓለም አስተዳደር እየቀየሩ ካሉ ጥምረቶች አንዱ የሆነው ብሪክስ ለታዳጊ ሀገራት አማራጭ በዓለም የስርዓት ለውጥ ውስጥም አዎንታዊ ለውጥ የሚያመጣ ነው ተብሏል እንደ አማራጭ ካሉት የዓለም የፖለቲካና የኢኮኖሚ አሰላለፎች አንደኛው አማራጭ ነው በተለይ በቅርብ ጊዜ ወዲህ እነዚህ ሀገሮች በራሳቸው የፖለቲካ ኢኮኖሚ ፍላጎታቸውን የበለጠ በአለም የፖለቲካና የኢኮኖሚ ፍላጎት ውስጥ ጎላ ብሎ እንዲወጣ በአለም ላይ ያሉት ወቅታዊ ሁኔታዎች ላይ በጥልቀት እየተነጋገረ የራሱንም አቋም የራሱንም ሚና ለመጫወት ጥሩ አመላካሽ ነው ብዬ ነው ማስበው ሀገራት ባላቸው የኢኮኖሚና የእድገት ደረጃ ሳይከፋፈሉ በፍትሐዊነት እንዲሁም በእኩልነት ድምፃቸውን ማሰማት የሚችሉበት ብሎም ችግሮቻቸውን በተወካይ ሳይሆን በራሳቸው አንደበት የሚያቀርቡበትን መድረክ ይዞ የመጣ ስለመሆኑ የሚያነሱት ምሁሩም ሀገራት በጉዳዮቻቸው ላይ የሚወስኑበት እንጂ የሚወሰንባቸውን የዓለም አካሄዶችን በተለየ ለመጓዝ እየሠራ ስለመሆኑ የ16ድተኛውን የብሪክስ የመሪዎች ጉባኤን በማሳያነት ጠቅሰዋል በቅርብ እየተቀላቀለው አገሮች ለመጀመሪያ ጊዜ ከነባሮቹ ጋር ፊት ለፊት ተገናኝተው የራሳቸውንም አጀንዳም የሚያንጸባርቁበት የነበረውን ደሞ በደንብ የሚገናዘቡበትና ና ወደዚህ የብሪክስ ጉራ ኦፊሻሊ ከተቀላቀሉ በኋላ በምድረክ በትን ስለሆነ ጥሩ አድማሱ የሚሰፋበት ብዙ ስቴክሆልደሮች የሚሳተፉበትና። ና ለአዲስ ሀገሮች በተለይ በር ከፋጭ የወደፊት የፖለቲካ የኢኮኖሚ ፍላጎታቸው አመላካች እንደውና አሪጌ ነው የሚወስደው ኢትዮጵያ በዚህ መድረክ እንድትሳተፍ ስትመረጥና ስትቀላቀል እንዲሁ በችሮታ ያገኘችው ድል እንዳልሆነ የሚያነሱት መሆኑም ከዚህ ቀደም የነበራት ታሪካዊ ሥራዎቿ ለዚህ እንድትታጭና እንድትቀላቀል አድርጓታልም ብለዋል በአፍሪካና በዓለም አቀፍ ደረጃ የነበራት የሰላም ማስከብር እንዲሁም ካላት የመልካ ምድራዊ አቀማመጥ አስፈላጊነትና ከነባር የሀገረ መንግሥት ምስረታው አንጻር እምነት የሚጣልባት ናት በሚል እሳቤ እንድትቀላቀል መደረጉንም ማሳያዎችን አንስተዋል በሌላ በኩል ደግሞ ኢትዮጵያ በዚህ ጥምረት ውስጥ መገኘቷ በአንድ ወገን ላይ ብቻ ከተንጠለጠለ ድጋፍና አጋርነት የሚያላቅቃት ነውም ብለዋል ይህን ስናስብ እንግዲህ ኢትዮጵያ በዓለም በአፍሪካም ያላት ቁመና ጠንካራ መሆኑ በሌሎች ሀገሮች ዘንድ የሚታመንባት መሆኑ በዲፕሎማሲም በሌላ መንግስታዊ ጥንካሬም እምነት የሚጣልባት እና ወሳኝ ሀገር መሆኑን የሚያሳይ በአንድ ወገን ላይ የተንጠለጠላ እርዳታ ብቻ ሳይሆን ሌሎች አማራጮች እንዲኖሯት ከዛም ውስብስብ ባልሆነ ና ቀለል ባላ መስመር የዲቨሎፕመንት ፋይናንስ የምንለው የኢኮኖሚ ድገት የሚረዳትን የፋይናንስ ሶርስ ጀኔሬት የምታደረግበት ከብሪክስ ራሱ ማይቀፍ ስላለው አንደኛው እሱን ጥምረቱ ይዞት ከመጣቸው ነገሮች መካከል የፋይናንስ አማራጭን ማስፋትና በዓለም አቀፍ የገንዘብ ተቋማት ፖሊሲ ውስብስብነት ምክንያት ተደራሽ ያልሆኑ ሀገራት ያለባቸውን የፋይናንስ አቅርቦት እጥረት አማራጭ ያቀረበ መሆኑን የሚያነሱት የዲፕሎማሲና ዓለም አቀፍ ግንኙነት መምህርና ተመራማሪውም። በፖለቲካ ውስጥ አንዱ ትልቁ ጉልበት ኢኮኖሚ ነው ብሪክስ ደግሞ ይዞ የመጣው የፋይናንስ አማራጭ ብቻ ሳይሆን በራስ ገንዘብ የመገበያየት እድልም ጭምር ነው ብለዋል አብዛኛው የብሪክስም ዋናው አጀንዳ በና አይምኤፍ እና ወርልድ ባንክ ተይዞ የነበረው ኢንተርናሽናል ፋይናንሽል ጎቨርናንስ የምለውን ሞር ዲሴንትራላይዝ ማድረግ ሌሎች በተለይ በሰዎዝ አካባቢ ያሉትን ሰዎዝ ንፍቀ ግበብ አካባቢ ያሉ ያላደጉ ወደ ሀገሮችን የፋይናንስ አክሰስ አማራጭ ማምጣት አንደኛው ይሄ ነው አማራጭ ማምጣት ብቻ ሳይሆን አማራጩ በራሳቸውም ከረንሲ ጭምር እንዲገባዩ እድል የመስጠት